በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ይህን የሚሰሙ ጆሮቻችሁ የተመሰገኑ ናቸው። ድምፀ ተዋሕዶ ድምፀ ተዋሕዶ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን ትምህርተ ሃይማኖት፣ ሥርዓተ እምነትንና ክርስቲያናዊ ትውፊትን የሚያስተምር ሳምንታዊ የሬዲዮ መርሃ ግብር ነው። ድምፀ ተዋሕዶ ሰላም እግዚአብሔር ከሁላችን ጋር ይሁን። ከማህበረ ቅዱሳን የሬዲዮና የቴሌቪዥን ዝግጅት ክፍል በየሳምንቱ እያዘጋጀን የምናቀርበውን የጥር 15 ቀን 2007 ዓ.ም የሬዲዮ ዝግጅት ይዘንላችሁ ቀርበናል። ዝግጅቱን ወደ እናንተ የምናስተላልፈው እኔ ትዕግስት አፈረና ደመላሽ ኃይለማርያም ነን። አዎ ትዕግስት፣ እንደሚታወቀው የያዝነው ወር የጥር ወር ሰርግ የሚበዛበት ወቅት ነው። ወቅቱ የሰርግ በመሆኑ እስከ አብይ ጾም መግቢያ ድረስ በሀገራችን ብዙ ሰዎች ጋብቻቸውን በተለያየ መልክ ይፈጽማሉ። ከነዚህ ውስጥ እንደምታውቂው በቤተ ክርስቲያን ከሚፈጸሙ ጋብቻዎች ውስጥ በቁርባንና በተክሊል የሚፈጸመው ጋብቻ አለ። ከዛ ውጭ ደግሞ በዓለም የሚፈጸም ጋብቻ አይነት አለ። ልክ ብላል ደመላሽ። በነገራችን ላይ ቅዱስ ጋብቻን የፈቀደ ራሱ እግዚአብሔር አምላካችን ነው። በኦሪት ዘፍጥረት እንደውም ምዕራፍ 2 ላይ ሰው ብቻውን ይሆን ዘንድ መልካም አይደለም፣ የሚመቸውን ረዳት እንፍጠርለት የሚል ቃል አለ። ከቃሉ እንደምንረዳው እግዚአብሔር ጋብቻን ለሰው ልጅ ባርኮ የሰጠ የፈቀደ መሆን እንደውም ለማጠናከር ያክል ቅዱስ ጳውሎስ በበኩሉ ስለ ጋብቻ ሲያስተምር ኤፌሶን ምዕራፍ 5 ቁጥር 32 ላይ ይህ ምስጢር ታላቅ ነው ይልና እኔ ግን ይህን ስለ ክርስቶስና ስለ ቤተ ክርስቲያን እላለሁ በማለት ተናገረ። ቃሉ ጋብቻ የቤተ ክርስቲያንና የክርስቶስ ምሳሌ መሆኑን በደንብ ያስተምረናል። አዎ ልክ ነህ። እንግዲህ የመጀመሪያው ዝግጅታችን የሚሆነው ሳምንት በኢደር ያቆየነው ዝግጅት ነው። ባልደረባችን ዲያቆን ቴድሮስ ኃይሉ ከመምህር ማዕበል ፈጠነ ጋር በቃና ዘገሊላ በዓል ላይ ቆይታ አድርገው ነበር። ይኸውም ጌታችን መድኃኒታችን ኢየሱስ ክርስቶስ ከእናቱ ቅድስት ድንግል ማርያምና ከደቀ መዛሙርቱ ጋር ወደ ሰርግ ቤት መሄዱንና በሰርግ ቤት የተዘጋጀውን ወይን ማለቁን አስመልክቶ መምህር ማዕበል እየነገሩን ነበር። ያቆም ነው አይደል? ትክክል። እንግዲህ ቀጣዩን ክፍልና የመጨረሻውን አሁን ይዘንላችሁ እንቀርባለን። ከእኛ ጋር ተመልሰን እንገናኛለን። መምህር ማዕበል ፈጠነ፣ ዳግም በዚህ በማህበረ ቅዱሳን ስቱዲዮ እንድንገናኝ ስለፈቀዱልን በእውነት በእግዚአብሔር ስም እናመሰግናለን። አመሰግናለሁ። ባለፈው ሳምንት መድኃኒታችን ኢየሱስ ክርስቶስ ከደቀ መዛሙርቱ ጋር ወደ ሰርግ ቤት እንደሄደና በዛ በሰርግ ቤት እመቤታችን ቅድስት ድንግል ማርያም ደቀ መዛሙርቱም እንደነበሩ ነግረውናል። ይልቁም ደግሞ በዛ በሰርግ ቤት ለሰርጉ የተዘጋጀ ወይን ማለቁን አስመልክቶ እየነገሩን እያለ ነበረ መርሃ ግብራችንን ያቆም ነው። እስቲ የዛሬውን መርሃ ግብራችንን መድኃኒታችን ኢየሱስ ክርስቶስ ወደ ሰርግ ቤት የሄደበትን ምክንያት እንዲሁም ደግሞ እመቤታችን ቅድስት ድንግል ማርያም በዚያ ሰርግ ቤት የተገኘችበትን ምክንያት በማንሳት መርሃ ግብራችን ከዚህ ብንጀምርስ? መድኃኒታችን ኢየሱስ ክርስቶስ ወደዚያ ሰርግ ሄደ ስትል እንዲህ እንደዋዛ እንደ ተራ ነገር ለመብላት ለመጠጣት፣ እኛ መቼም ሰርግ የምንሄድባቸውን ነገር ታያቸዋለህ አደለ? ውበታችን አምረን ሰምረን ወንድሞቻችንን ለማስደሰት ለዛ ነው ምንሄድ። መድኃኒታችን ኢየሱስ ክርስቶስ አሁን የሄደው ሊበላ ሊጠጣ አደለም። መድኃኒታችን ኢየሱስ ክርስቶስ የትም ጊዜ ሲንቀሳቀስ የሚሄደው ለማስተማር ነው። ለምሳሌ አላዛር ቤት ተጠርቷል። የጠሩት ሰዎቹ
ወዳጁ ነው አላዛር እና እንደው ቢያንስ አልቀሶ ይሄድ ብለው ነው ባህላው ያጠራር ነው የጠሩት። መድኃኒታችን ኢየሱስ ክርስቶስ ግን ወደዚያ ቦታ ይሄደው ምስጢረ ሙታንን ሊያስተምራቸው ነው ይሄደ ምስጢረ ሙታንን። ምክንያቱም አላዛር ተነስተው አይደለ እንዲያየ ነው ወደዚህ የሚሄዳውን ዝም ብሎ አምላክ ወልድ አምላክነቱን ሊያስተምር ነው። ጌታችን ኢየሱስ ክርስቶስ ሁሉም ቦታ ላይ በሚገኝ ጊዜ አስተምሮ ነው የሚያልፈው። ሳያስተምር የሚያልፍበት ነገር የለም። ምክንያቱም እሱ ፍጡር አይደለም፣ ተራ ሰው አይደለም። እንዲሁ አንድ መምህር ለምሳሌ እና ተጋበዝ ከተባለ ተጋብዞ አይ እንዲሁ ስብከት ሳይጋብዙ ይቀሩ ወይንም ደግሞ አስተምር ሳይሉ ይቀሩ ብሎ ዝም ብሎ ሊመለስ ይችላል። መድኃኒታችን ኢየሱስ ክርስቶስ ግን ሁሉን ማድረግ የሚቻለው ስለሆነ በምስጢር ያስተምራል። ከዚያ ጋር አሁን ዝም በሉ ላስተምራችሁ አይደለም ያለ፣ ሊያስተምር ፈለገ እና ከዚያ መድኃኒታችን ኢየሱስ ክርስቶስ ተገኘ። እናቱ ቅድስት ድንግል ማርያምም ተገኘች። እዚህ ላይ አንድ ነገር ሁላችንም የምናየው የምናመሰጥረው የምናውቀውም ነገር ሊኖር ይችላል። እንደነገርሁ ሁሉም መጀመሪያ ነው። በመሰረቱ ወንጌል የተመሰረተበት መሰረቱ የተጣለበት የጌታችን የኢየሱስ ክርስቶስ አምላክ ወልድ አምላክነቱ የተገለጠበት እንደመሆኑ ሁሉ የእናታችን የድንግል ማርያምም ክብር የተገለጠበት ታላቁ ቀን ነው። ይህ ቀን ማለት ነው ይህ ቀን ታላቁ ቀን ነው። መቤታችንም እንደምታውቀው የሄደችው ለመብላት ለመጠጣት አይደለም። አባቶቻችን ሊቃውንት ለምን መቤታችን ወደዚያ ሰርግ ሄደች? ምክንያቱም እሷ ንዴት ዓለም የለባትም። በዓለም መውጣት መውረድ ምናምን የለባትም። ስትየ ሰማያዊና ህብስ ሰማያዊ ነው ቤተ መቅደስ ድረስ ስትመገብ የነበረችው እና እሷም ለዛም አይደለም ሄደች። አባቶቻችን ግን በእንግዳ ልማድ ብለውታል። ይህ ማህበራዊ ኑሮ የምትለው ነገር አለ አይደለ? እንዲሁ ባትበላም ራሱ ሂደግ ሰዎችን አስደስተው የምትመጣ አይነት ነገር አለ አይደለ? እንደዛ ነው በእንግዳ ልማት። መቤታችንም ከዚያ ደሽና ነው ያለው እና ከዛ በኋላ እንግዲህ ከዛ ከሰርጉ ከተገኙ በኋላ ሁሉም ነገር አለ ቀርቧል። እንዲሁ እነዚህ ማቴሪያል የሚባሉትን ነገሮች እንኳን ብታያቸው 6 ታላላቅ ጋኖች አሉ። ታላላቅ ቀለል ቀለል ባለን ስራ 5ም 6ም የሚይዙ ታላላቅ ነገሮች አሉ። እነዛ 6 ናቸው ደግሞ ይገርማል ማለት ነው። እና ሁሉም ቤተ ዘመዱ ዘመዱም ወዳጁም እያመጣ በእነዛ ላይ ወይን ይጨምራል። ይሄ ይጠጣል ይጨምራል ይጠጣል ያ መካከል ላይ አልቋል። ይህንን በእኛ ሀገር ባህልም ልናየው እንችላለን። አሁን የአዲስ አበባውን አላውቅም፣ ወደ ሀገራችን ግን ስትሄድ ሰርግ እንደምታየው ዳስ ተጥሎ ሜዳ ተፈልጎ ከዛ ላይ ነው የሚደረገው። ቀደም ያለው ሰርግ ማለት ነው። አሁን ምናልባት ስልጣኔው አስቀረቶት ሊሆን እንዳይችል ብዬ ነው። እና ያን ጊዜ አንተም እኔም ሌሎችም ሰዎች ቤተ ዘመድ ከሆነ ምናግዛቸው ነገር አለ። ጠላ ይዘን እንሄዳለን፣ እንጀራ ጭነን እንሄዳለን፣ ዳቦም ካስፈለገ ዳቦ ይዘን እንሄዳለን። የሙሽራው ልብስም ይዞ የሚሄዱ ሰዎች አሉ። እና እንደዚህ አሁን ጋኖች በእኛ ሀገር እንደዛ ይደረግና በኢትዮጵያ ባህል ከዚያ በኋላ ያንተና እኔ ጠላ በአንድ ላይ ይሆንና ጋኑ ሲሞላ ይቆያል፣ ያ ይጠጣል። ቀጥሎ ደግሞ የሁለት ሰዎች ደግሞ ይቀጥላል፣ ይደረጋል፣ ይጠጣል። ቀጥሎ ይደረጋል፣ ይጠጣል። እንደዚህ እያለ ሰርጉ በሂደት ይሄዳል ማለት ነው። ይህም እንደዛ ነው። በቃ 6 ጋኖች አሉ። በእነዚያ ላይ የተደረገው ወይን አለቀ። ሲያልቅ ሁሉም ሰው ግራ ተጋባ፣ ሁሉም ሰው ተጨነቀ። እንግዲህ ያው ልብ በል ያለንበት ቦታ ያሉበት ቦታ ሰርግ ነው፣ ያለቀው ወይኑ ነው። እንግዲህ ብዙ ሰው አለ፣ ብዙ እንግዶች አለ። ከዚያ ላይ ደግሞ በሀገር ባህል እንዲሁ መሳቀቅም ሀፍረት ቢጤም ይከሰታል። እና እንደዛ ሲጨነቁ ያን ጊዜ የጭንቀታቸው ተካፋይ የሆነች ቃሏን ያሰማች መድኃኒታችን ኢየሱስ ክርስቶስ ምን ማድረግ እንዲገባው በማማለድ የተገለጸች እመቤታችን ናት። ወይንኪ አልቦሙ፣ አይ ልጅ ሆይ ወይኑ አልቆባችኋል አላቸው። በመሰረቱ እመቤታችን እኮ ማለት ነው በጸጋ ታውቃለች። የቅዱሳን ጸጋ አላቸው አይደለም? እንኳንስ ያንን ከፊቷ በአይነ ስጋ የምታየውን ቀርቶ ማለት ነው የቅዱሳን ጸጋ እኮ ከዚህ ተቀምጠው አጋንንትን ራሱ የመገሰጽ ባህርይ እኮ አለው። ወጸጋ ሆሙን የታሰሙ ሰይጣን አሁን በእመቤታችን ስም ስትለው የእመቤታችን ጸጋ ሰይጣን የትም ይሁን የትም በራ ይሁን
የትም ይቀመጥ የመስማት እንትናለው እና መቤታችን በጸጋ ነው ያወቀችው። እሷ በጸጋው ቃ ግን ሲጨነቁ አይታለች። ይሁን ተጀላችሁም አለች መድኃኒታችን ኢየሱስ ክርስቶስ። ያን ጊዜ እንግዲህ የሱ መልስ ምን ትብየ መስለች ወይሴቶ ድንግል ሆይ ካንቺ ይሄንን ማላደርግበት ካንቺ ምን ጣባለኝ የሚላን ነገር ተናግሯል። እንደው ምናልባት የተወለዱም ጥያቄ ነው አንተም በጥያቄ ታነሳዋለህ በየ ስለማስብ ይሄንን ነገር አንድ ነገር በየህ ለለፍ ብዙ ጊዜ ምን ትብየ መስለች ካንቺ ምን አለ የሚለውን ቃል ይዘው ተነስተው እንዴ የመቤታችንን እኮ አልተቀበላትም ብለው እንዲሁ ትርጉሙ ምስጢሩም ሳይገባቸው እንዲሁ የሚያንጎራጉሩ ሰዎችን አልፋ አልፈ በጽሁፍ አንባቸው ሊሆን ይችላል፣ በቃለም ልሰማቸው ይሆናል፣ ወይንም ደግሞ እንዲሁ የአንድ ዘመን ጋጋታ ጥያቄ ሆኖ ነበረ እና እሱን እናንሳው። አሁን ከዚህ ላይ ምንት ብዬ ምስሌኪ ነው የሚለው ግዙ ምንት ማለት ምን ማለት ነው? ብዬ አለኝ ምስሌኪ ከአንቺ ጋር ማለት ነው። ይህ አሁን ዝም ብሎ ሲታይ ማለት ነው እና ከአንቺ ምን አለኝ ነው። አሁን ይህ ነገር ምንን ያመለክታል መሰለህ? አንደኛ ምንት ብዬ ምስሌኪ ከአንቺ ምን ጠብ አለኝ ነው። ምንት ማለት ምን ማለት ነው አደለ? ውስጠ ወይራ ነው ምንት የሚለው ማለት ነው። አይ ምንት እነዚህ ግዕዞች ምን የሚሉት ሁለት ነገር ነው የሚያመለክቱ። አንደኛ ምን ትፈልጋለህ ከዚህ ውጣ ማለት ይህ ተግሳጽ ነው፣ ምንትን ተጠቅመህ ማለት ነው። ሌላው ደግሞ ምንት ብዬ ምስሌኪ ከእኔ ምን ጠባለህ ወዳጅ ማለት ደግሞ የፍቅር ነገር ነው፣ የፍቅር አነጋገር ነው። ምንት የሚለው ሁለቱን ዘይቤ ሁለቱን ምስጢር ያመለክታል። አንተ ከዚህ ምን ትፈልጋለህ ወዲያ ሄድ ማለትና እንዴ ምን ነገር ነበር አንተ ቅድም የነገርህኝ፣ ስለምን ነበር ታወራኝ የነበረ፣ ስለምን ነበር ንጉያዬ የነበረ? ስለ ነገረ እግዚአብሔር ነው፣ ስለ ቅዱሳን ነው፣ ስለ ታሪክ ነው፣ ስለ እመቤታችን ነው እንደማለት አይነት ቃለ ማህዘን ይታደርገዋለህ ምንትን ማለት ነው። በባህሪው እንዲህ አለው። አሁን ጌታችን ኢየሱስ ክርስቶስም ይህንን የተጠቀመው ምንት ብዬ ምስሌኪ አንቺ ያዘዝሽኝን የጠየቅሽኝን ላለማድረግ ከአንቺ ምን ጠባለኝ አደርግልሻለሁ ነው። አደርግልሻለሁ እንዳላት ደግሞ መታወቀው የሚያዘዛችሁን የሚላችሁን ሁሉ አድርጉ በማለት ስታዘዝ ታየዋለህ። ይህንን በደንብ አድርገን እናራቀው እንየው። በበጎ አመለካከት ስንመለከተው እግዚአብሔር አብ ከተናገረው ቃል ጋር አንድ ነው። ዝንቱ ትወልድ የመወደው ልጅ ይህ ነው ካለ በኋላ ምንድን ነበር ያለ? እሱ የሚላችሁን ሁሉ ስሙት አደል ያለ። እመቤታችንም አሁን ምንድን ነው ያለች? እሱን አነጋገረችው፣ የሚያዘዛችሁን ሁሉ አድርጉ። ስለዚህ እሱ ቅድመ ዓለም ያለ እናት የወለደው እግዚአብሔር አብ እንዲህ አይነት ምስክር እንደሰጠለት እመቤታችን ደግሞ የሚላችሁን ሁሉ አድርጉ አለቻቸው። እመቤታችን የአብ ምሳሌ ናት። እሱ ቅድመ ዓለም ያለ እናት እንደወለደው እሷ ደግሞ ድህረ ዓለም ያለ አባት ወልደዋለች። አብ ፈነወ ለወልድ ውስተ ዓለም፣ አብ ልጁን ውረድ ተወለድ ሙት ተሰቀል ብሎ ወደዚህ ዓለም ሰደደው ነው የሚለው ጌታችን መድኃኒታችን ኢየሱስ ክርስቶስን። ማንም ሰው ብድግ ብሎ በዚያ ውጣ በዚያ ውረድ የሚለው አምላክ አይደለም እንደምታውቀው ማለት ነው። ግን በማዘዝ አንድም ቢሆኑ ቅሉ አብ ወደዚህ ዓለም ፈነወ ልኮታል። ያ ማለት ሰው ሁን ብሎታል ማለት ነው። ላከው ሲባል እንዲሁ ሌላ ማለት አይደለም። ፈነወ መጻ ወረደ ማለት ሰው ሆነ ማለት ነው። ሰው እንዲሆን በአባቱም በእሱም በመንፈስ ቅዱስን ፈቃድ እንደመጣው እመቤታችን ደግሞ በእሱ ፈቃድም ቢሆን ቅሉ ታዝዘው ነበር። እንጨት አለቀመላትም ለቅሞላታል፣ ውሃ ቀርቶላታል። ቅዱስ ሉቃስ በምዕራፍ 2 ቁጥር 50 ላይ ሲታዘዛቸው ነበር ነው አይደል የሚለው። እንዘይት የዘዝ ላዝማዲሁ ሊቃውንት ይህንን ይዘው ተርጉመውታል። ወልህቀ በበህቅ እንዘይት የዘዝ ላዝማዲሁ በየትጭቱ አደገ አሉ። በየትጭቱ ሲያደግ ደግሞ ለዘመዶቹ ለነ ቅዱስ ዮሴፍ ለነ ሰሎሜም እንደ ሕፃንነቱ እየታዘዘ አሉና ወለይቲሙ ይልቁንም ለእናቱ እየታዘዘ አደገ ነው። ታምረ ኢየሱስ እንደሚነግረን ቅዱሳት መጻሕፍት እንደሚያስተምሩን ደግሞ ራሱ እንጨት ራሱ በነፋስ እያሰረ እንዳመጣላት ነው የሚነገረውና እመቤታችን እሷ በቃ ያዘዛቸውን አድርጓለች ናቸው። እና ትልቁ ከአንቺ ምን አለኝ ማለት ከአንቺ ምን ጠባለኝ ነው። እንግዲህ ሌላም ቦታ ተጽፎ አንበው ሌላ ቦታ ልስካል በብሉይ ኪዳን አዎ በብሉይ ኪዳን አሁን በብሉይ ኪዳን ኤልያስ ነው ስራ አጥተዋ መበለት ቤት የተስተናገደው አይደል? እሱ አሁን ኤልያስ ከስራ አጥተዋ ቤት ሄደ፣ ያስፈለገውን ነገር አደረገችለት፣ አበላችሁ፣ አጠጣችሁ፣ ማረፊያ ሰጠችሁ። በመካከል ላይ ግን ልጇ ሞተ። እንግዲህ ስታየው የኤልያስ አመጣጥም ለምንድን ነው? ለፍቅር ነው። የእሱ አቀባበልም ምንድን ነው? ፍቅር የተሞላበት ነው። በመካከል ላይ ግን ልጇ ሞተባት። ያን ጊዜ ምንድን ነው ያለችው? ነቢዬ እግዚአብሔር ከእኔ ምን ጠባለህ አለችው። ምንም ጠብ የለውም ልጇን አስነሳላት።
ጌታችን ኢየሱስ ክርስቶስም ካንቺ ምን አለ ያላት ከዚያ በኋላ ውሃውን ወይን አደረገላት። ስለዚህ ጥያቄዋን መልሶለታል። እንዴው ከብሉይ ኪዳን ጋራ በተዛመደውም አሁን መድኃኒታችን ኢየሱስ ክርስቶስ ገና ሰው ከመሆኑ በፊት ለሙሴ እናትና አባቱን አክብር ብሎ ነግሮታል አይደል? ጌታችን ኢየሱስ ክርስቶስ ደግሞ መጀመሪያ ሰራዬ ሕግ ነው፣ አቃቤ ሕግ ነው፣ ፈጻሜ ሕግ ነው። ሰራዬ ሕግነቱ ለሙሴ እናትና አባቱን አክብር ብሎ በመስጠቱ ነው። አቃቤ ሕግነቱ እሱ ጠብቆታል። ፈጻሜ ሕግነቱም እንደዚሁ በቃ ለእናቱ መታዘዝና ሁሉን ነገር ያለችውን ነገር መፈጸም ስለሆነ ማለት ነውና፣ ስለዚህ በቅድስት ድንግል ማርያምና ጌታችን በኢየሱስ ክርስቶስ መካከል ግን እንዲህ አይነት ነገር የለም። እንደውም አንድ ባለቅኒ እኔ እንዲሁ በከፊነት እዝሚለ ይህን የኛን ሰው ማለት ነው የሆነ ነገር ይናገር ነበር። ህዝበ ሃይማኖት ወፍቅር ምንትኑ ወምንትኑ መድካሙ እስመ በኢየሱስ ያምን ወይ ያምን በእሙ። ይሄ ሃይማኖት ሰው ግን ድካሙ ምንድን ነው ይላል ባለቅኔው ሲሞግት። አሁን ነው ይሄ 96 ላይ ነው አንድ የቅኔ መምህርኛ ሲያስተምሩን ይህንን ነገር ይምሉ ነበር። ሃይማኖት ያለው ሰው ፍቅርም ያለው ሰው ስለ ሃይማኖቱ ስላለው ነገር ሁሉ ስለ ስርዓቱ የሚደክመው ድካም ምንድን ነው ይላሉ። እስመ በኢየሱስ ያምን ወይ ያምን በእሙ። ሃይማኖት አለኝ እግዚአብሔርን አምናለሁ እያለ ነገር ግን በልጇ ያምናል በእናቱ ግን ያምንም። እና ምንድን ነው ይህ ሰው ትርጉሙ ምንድን ነው በዘመናችን እያሉ አላደላ። አሁን ልጅና እናቱን ገንጥለው የሚያዩ ይሄ ቤተ እምነት ያሉ አደለ? ምንድን ነው ድካማቸው ነው? በእርግጥም ድካማቸው ከንቱ ነው። አሁን ስትመለከተው ዝም ብለህ ይሄ ንስጥሮስን የምናወግዘው እኮ እመቤታችን ወላዲተ ሰብእ ናት ስላለ እኮ ነው። ወላዲተ አምላክ አይደለችም ስላለ እኮ ወላዲተ አምላክ ናት ብሎ ቢያምን ኑሮ እሱንም አምላክ ወልድ አምላክነቱን ቢያምን በእሷም ደግሞ በወላዲተ አምላክነቷ ቢያምን ምንም ነገር አልነበረም አይደለ? ግን አሁን ንስጥሮስ ደክሟል። ምክንያቱም ቅድም ባለቅኔው እንዳሉት ማለት ነው ይህ ንስጥሮሳዊ ግብር ያላቸውን ሰዎች ነው። ምንድን ነው ድካማቸው? እሱን አምላክ ይላሉ፣ እሷን ግን ወላዲተ አምላክ ብለው አያምኑ። እንግዲህ ኢየሱስ የሚለው ኢየሱስ ክርስቶስ የሚለው ስመ ስጋዊ ነው አይደለ? ስጋዊው ደግሞ የተፈጸመው በማኅደረ መለኮት በእመቤታችን በቅድስት ድንግል ማርያም ነው። ስለዚህ የእሱን ሰው መሆን እያመኑ የእሷን ወላዲተ አምላክነት አለማመን ምን ማለት ነው? ነው አሁን ባለቅኔዎች እንደዚህ ነው የእንትን የሚለው ሌላው ዝቅ ብሎ ጌታችን ኢየሱስ ክርስቶስ አንቺ ምን አለኝ ያለውን አፍታቶታል። አዲ በጻይ ገና ጊዜ ያልደረሰም ብሎ ተናግሯል። ይህንን አባቶቻችን አመስጥረውታል። ይህንን የጌታችን ኢየሱስ ክርስቶስን የተጠቀለለ ነገር እነሱ ናቸው በትርጓሜ ያፍታቱልን ማለት ነው። እና አባቶቻችን ይህንን ሲተረጉሙ በብዙ ነገር ነው ያዩት። አንደኛው ጊዜ ያልደረሰም የሚለውን እመቤታችን የምትናገረው እመቤታችን እየጠየቀችው ያለ ቀጥታ ስለ ምድራዊ ወይን ነው። ወይኑ አለቀ ነው ጥያቄው ማለት ነው። እሱ ደግሞ ቅድም እንዳልሁን መድኃኒታችን ኢየሱስ ክርስቶስ በምስጢር ሌላ ነገር ያስተምራል ብያለ። እሱ ደግሞ ጊዜ ያልደረሰ ማለት ይህ ወይኑ በኋላ ተለውጦ ወይኑ ምን ይሆናል መሰለ? ደመ መለኮት ነው የሚሆነው። በቃና ዘገሊላ ውሃው ተለውጦ ወይን ሆነ። በዕለተ ዓርብ ደግሞ ወይኑ ተለውጦ ደመ መለኮት ይሆናል። ደመ መለኮት ይሆናል። የዚያ ጊዜ ያልደረሰም 3 ዓመት ይቀረኛል ማለት ነው። 3 ዓመት ከሶስት ዓመት በኋላ ይሄ ደግሞ ተለውጦ ጽምዐ ሕጣንን የሚያበርድ ይሆናል ማለት ነው ብለዋል። ሌላው የሚያስተምረው መድኃኒታችን ኢየሱስ ክርስቶስ በመካከሉ ካንቺ ምን አለ የሚለውም ማለት ነው ህዝቡ ነቅተው ተግተው እንዲከታተሉትና ለህዝቡ በመቤታችን በኩል ማስተላለፍ የፈለገው ምስጢረ ቁርባንን ሊያስተምር ፈልጓል ማለት ነው። ጊዜ አልደረሰም ካንቺ ምን አለ የሚለው በራሱ አንድ ሰው አንድ ነገር ሲናገር ሁሉም ሰው ጆሮውን ያቆማል አይደል? ምንድን ነው ምናምን ይላልና ሰው ይነሳ። እንደዚህም አሁን መድኃኒታችን ኢየሱስ ክርስቶስ አሁን ካንቺ ምን አለ ሲል ሁሉም ሰው እንደዚህ ደቀ መዛሙርቱም ይነቃሉ። ንቃተ ህሊናም ይባላል አይደል? ሁሉም ወደ እሱ ሲመለስ ጊዜ አልደረሰም ያለውን
መቤታችን ስለ ምድራዊ ወይን ስለጠይቀው መድኃኒታችን ኢየሱስ ክርስቶስ ደግሞ ስለ ሰማያዊ ወይን በአመስጥሮ ይናገር ነበር ብለዋል አባ ጊዮርጊስ ዘጋስጫ ይህንን ነገር ጽፈዋል። እሷ ስለ ምድራዊ ወይን ትናገራለች፣ መድኃኒታችን ኢየሱስ ክርስቶስ ደግሞ ስለ ሰማያዊ ወይን እግረ መንገዱን በድንግል ማርያም በኩል ያስተምር ነበር። እሷ ቤተክርስቲያን ናት። የቤተክርስቲያን ምሳሌ እንደሆነች ሁሉ በእሷ በኩል ደግሞ ያስተምር ነበር ነው የመጨረሻውን ወይን እኔ የወይን ግንድ ነኝ ነው አይደል የሚለው ያንን ነገር እግረ መንገዱን ያስተምር ነበር ብለው ሊቃውንቱ ይህንንም ደግሞ እንትን ብለውታል። በመሰረቱ በሌላም ነገር ስትመለከተው ማለት ነው መድኃኒታችን ኢየሱስ ክርስቶስ ስለ ቅርብ ነገር እየጠየቀው እሱ ምስጢር ያስተምርሃል። ለምሳሌ በዚህ በዮሐንስ ወንጌል ምዕራፍ 2 ላይ ይህን ቤተ መቅደስ አፈርሶት እና በሶስተኛው ቀን እሰራዋለሁ ይላል። ሰው እንደ ዘሩባቤል እንደው ከባቢሎን ወጥቶ በስንት ዓመት ለፍቶ የሰራውን ቤተ መቅደስ አባቶቻችን የደከሙትን ያው አፈርሰዋለሁ እያለ ነው እያሉ ይከሱት ነበር። እሱ ግን ወንጌላዊው ሲተረጉምልን ወውእቱ በእንተ ቤተ ስጋ ይብሎሙ፣ እሱ ይህን ቤተ መቅደስ አፈርሱት የሚላቸው እኔን ትገሉኛላችሁ፣ ነገር ግን በሶስተኛው ቀን ሰራዋለሁ አይደል የሚል እሱ በሶስተኛው ቀን እነሳለሁ እያለ ማስተማር ነበረ። ሌላም ቦታ ነግሯቸዋል። በዚህ በማቴዎስ ወንጌል ምዕራፍ 24 ራሱ ስትመለከት ይህ ቤታችሁ ምድረ በዳ ድንጋይ በድንጋይ ላይ እንደተቆለለ እንደተካባ አይቀርም ይፈርሳል አላቸው። ደቀ መዛሙርቱ ለጊዜው አልገባቸውም ነበረ። ምንድን ነው እንዳልገባቸው የምታውቀው ቤተ መቅደሱን እያሳዩ እንደዚህ የሚያምር የሚያሸበርቅ የተንጸባረቀውን እንዴት ይፈርሳል ትላለህ አላቸው። መድኃኒታችን ኢየሱስ ክርስቶስ ግን አይደለም ይህ ቀርቶ በሰባ ዘመን በጥጦስ በአስባስያኖስ ጦርነት የአይሁድ ሰውነት ራሱ ይፈርሳል እያለ እየነገራቸው ነበር። ይህም አልቀረም። በኋላ በሰባ ዘመን እንግዲህ ሮማውያን መጥተው ጨፍጭፈዋቸዋል እና ይህንን ነገር ያስተምራቸው ነበርና ጌታችን ኢየሱስ ክርስቶስ እግረ መንገዱን በእመቤታችን በቅድስት ድንግል ማርያም በኩል ስለ ስጋው ደግሞም እያስተማረ ነበር ማለት ነው። ምስጢረ ቁርባንን እየነገራቸው ነበረ። ጥሩ። ግን ከዚህ ጋር ተያይዞ ጊዜ ገና አልደረሰም ሲል አንዳንዶች ከይሁዳ ጋር የሚያገናኙታሉ፣ ሌሎች ደግሞ ከዚህ ራሱ እንትኑም ወይኑም ራሱ አላለቀም ብሎ የሚናገሩ አካላት አሉ። እስኪ ስለዚህ ነገር ክርስቶስ ምን ይላሉ? ትክክል ነው። አሁን እሱ ያው አባቶቻችን በትርጓሜ እንደሱ ነው ያስቀመጡት። አሁን ያልሆን ነው ያስቀመጡት፣ ሌላ እንትን የሚል ነገር አሁን ይሁዳ ከደቀ መዛሙርቱ አንዱ ነው። እሱ ያን ጊዜ ወደ ዳሪ ነው የሚባለው ወደ ዳሪ ወጥቶ ነበረ እና እሱ ተመልሶ እስኪገባና ታምሮን ማየት እንዲገባው ነው። ይሁዳ እንግዲህ እንደምታየው ምክንያተ ሞት ነው። ይሄ ቃየል ለአቤል ምክንያተ ሞት እንደሆነው ሁሉ ይሁዳ ደግሞ ለጌታችን ለኢየሱስ ክርስቶስ ሞት ምክንያተ ሞት ነበረ እና ያው ለሰላሳ ብር የሸጥሁት ለይሁዳ አሳልፌ የሰጠሁት ከመጀመሪያው ታምራት ቢለየኝ ነው ብሎ ምክንያት እንዳይሆነው ምክንያት ለመንሳት ነው ብለዋል። ሌላው ወይኑ አላለቀም ነበር። አሁን ወይኑ አላለቀም ነበር በሚለው ነገር እኔ አልስማማ። ለምንድን ነው ማልስማማው መሰለህ? እመቤታችን ወይንኪ አልቦሙ፣ ወይን አልነበራቸውም የላቸውም ብላለች። የላቸውም ካለች እሷ የላቸውም ነው። ወይኑ አላለቀም ነበር በሚለው ሀተታ ብዙ እኔ ላልስማማ እችላለሁ። ግን ቅድም የነገርሁ ይሄ ጊዜ አልደረሰም የሚለውን ከይሁዳም ወይኑ አላለቀም ነበር ከሚሉ አውጥቼ ግን ያኛውን ነገር ሶስት ዓመት ነበረው የምለውን ያንን የነገሩ አባ ጊዮርጊስ ዘጋስጫ መጽሐፈ ምስጢር በተባለው ይህንን ስለ ጻፉ ነው። 76 ምናምን ገጽ ይመስለኛል። ይህንን ስለ ጻፉት እሳቸው በመንፈስ ቅዱስ ያገኙት እሳቸው ያመሰጠሩት ያንን እንከተል ነው እንጂ ይህንንም አሁን በደንብ አድርጎ ያመሰጠረው ሊቅ ካለ ያንን እንትን ብለን እኮ እናስተምርበታለን። እንዲሁ ከዚህ ጋር ነገር ሳልነግር ማላለፍ ነገር አለ። ዝም ብሎ ምንድን ነው መድኃኒታችን ኢየሱስ ክርስቶስ ጥቂት ነገር ነው የሚናገረው፣ የሚያደርገው ግን ትልቅ ነገር ነው እና ይሄ ሳዊሮስ የተባለ አንድ ሊቀ ጳጳስ በሰለስቱሚት የነበረ ነው ይትናገር ትሑታተ ወይ ገብር አብያተ፣ ጥቃቅን ነገር ይናገራል ታላቅ ነገር ግን ይሰራል ብሏል። ታላቅ ነገር ማለት ነው። አሁን እሱ ምንድን ነው ያላቸው? በሉ ውሃ አምጥታችሁ ወደ ጋኑ ጨምሩ ሙሉ ነው አይደል ያላቸው። ይህን አንተ ምን የምናዘዘው ነው? በቃ እንዲህ አባቶቻችን ንሳ እግር ውሃ አምጣል ንሳይን ሙለው ይሉን አይደለ? ዛሬ ስንሳ በጀሪካ ከቧን በውሃ ሙላ እንልበል አይደለ? ውሃ ሳይሄድ ውሃ ሙላ እንበል አይደለ? ይኸውን በጣም ስታዩ ትንሽ ነገር ጥቃቅን ነገር ነው፣ ግን የሚገለጸው ግን ማለት ነው ወይ ገብር አብያተ ጥቂት ተናግሮ ትልቅ ነገር ማድረጉን ግን የምታየው ማለት ነው። ያንን የተቀደዋ ድፍርስም እኮ ሊሆን ይችላል ያ ውሃ ማለት እሱ ግን ጦም ወይን አድርጎታል። ሊቀ ምርፋቅ ያስተናጋጁ
ምንድነው አሳዳሪ ነው የሚባለው? በገጠር አሳዳሪ ነው የሚባለው። እሱ በራሱ ጤሟን ከረቀምሶ እንዴ እንንማ እንደው መጀመሪያ ነበር እንጂ እንደው ምላሳችን ገና እንደው ትኩስ ይያል። አሁንማ ምላሳችን እኮ በቃ በመጀመሪያው ነገር እንትን ብሏል እንደው ጣይም አይለይም። ለምንድን ነው ይሄን ወደ ኋላ ያደረክ ብሎ ወቀሳቆ ከሰሳቆ ነው የሄደው። ለምን መጀመሪያ ለማጠላወቅ አላወቀም? ምንም ያወቀ ነገር የለም። ራሱ እነዚያም እንኳን እሱ ቀርቶ ማለት ነው ከመቤታችን በቀር ያወቀ የለም። ያወቀች መቤታችን ናት። መቤታችን ማውቋን መታወቀው ያዘዛቸውን ነገር አድርጉ ማለት ነው። በመሰረቱ መቤታችን ሁሉንም ነገር ታውቃለች። ሁሉንም ነገር ማለት ነው ወማርያም ስታቅብ ዘንተ ሁሉ ነገር ወትወድ ይወስተን በመቤታችን ሁሉንም ነገር በልቧ ተጠብቀው ነበር አይደል ተብሎ የተጻፈ። ስለዚህ መቤታችን ስለማትናገረው እኛም ስለማንችለው ደግሞ እንግዲህ ምስጢር ስትመለከተው ማለት ነው በመቤታችን ብቻ ይቀራል። ሐዋርያት ያላወቁት በሐዋርያት ልቦና ይቀራል። ከፍጡርም አልፎ ደግሞ እኛ ያልተረዳነው እኛ ያላወቅነው የእግዚአብሔር ጥበቡ መላእክት ስፋር ስለሌለው በልበ መንፈስ ቅዱስ ይቀርም አለ። ሊቃውንትም እንዲህ ነው የሚያስተምሩ፣ ሰው የእግዚአብሔርን ምስጢር ከሶስት ነገር ይመረምራል። አንደኛ ከበጎ ልቦና ይመረምራል። ብትማርም ባትማርም ንጹሕ ከሆነ እግዚአብሔር ምስጢራትን ይገልጽልሃል። አንደኛ ከልቦና አንድ ነገር ታገኛለህ። ሁለተኛ ከመምህራን፣ ጥሩ ሃይማኖት ካላቸው መምህራን ደግሞ ጥሩ ምንጭ ትቀዳለህ። በሶስተኛ ደረጃ ከመጻሕፍት፣ ከነዚህ ትመረምራለህ። ከዚህ ውጭ ግን በልበ መንፈስ ቅዱስ የቀረ ምስጢር አለ፣ በልበ ጴጥሮስ የቀረ ምስጢር አለ፣ በቅዱስ ጳውሎስ ብቻ የቀረ ምስጢር አለ፣ በእመቤታችንም የቀረ ምስጢር አለ። ሰው በማዕረግ ደረጃ አንድ ስለማይሆን እመቤታችን በማዕረግም ደረጃ አይደለም ከሐዋርያት ከመላእክትም በላይ ናት። በንጽ ከኪሩቤልም ከሱራፌልም በንጽህናም ሆነ በሁሉም ትበልጣለች ነው። ምክንያቱም ኪሩቤል ዙፋኑን ተሸክመው ይታያሉ፣ በዘፈቀደ ይገለጽባቸዋል እንጂ አይወስኑትም። እሷ ግን 9 ወር ከ5 ቀን በማህፀኗ ወስነዋለች። ይህ በራሱ ብልጫውን ያሳያል። ማዕረጓን የድንግል ማርያምን ልዕልና ነው የሚያሳየውና እንግዲህ በእመቤታችን ብቻ ናት ያወቀች እንጂ አላወቁም ነበረ። በኋላ ግን ታምሮ ሲገለጽ ግን አምኑ ቦቱ አርዳይሁ በመደበኝነት እንዲሁ በዋናነት መጽሐፍ ቅዱሱ ወይንም ወንጌላዊው ቅዱስ ዮሐንስ ደቀ መዛሙርቱ አመኑበት ብሏል። ይህንን በታምረ ኢየሱስም ሆነ በሌሎች መጻሕፍት በነገረ ማርያምም ጠለቅ ብሎ ማንበብ ይጠበቅብናል ማለት ነው። ከዲያቆን ቴዎድሮስ ኃይሉ ዝግጅት ተመልሰናል። ለመምህር ማዕበል ፈጠነ ረጅም የአገልግሎት ዘመን እግዚአብሔር አምላካችን ይስጥልን። አድማጮቻችን እያደመጣችሁ የምትገኙት ድምጸ ተዋህዶ የሬዲዮ መርሐ ግብራችንን ነው። ድምጸ ተዋህዶ የሬዲዮ መርሐ ግብ በማህበረ ቅዱሳን የሬዲዮና የቴሌቪዥን ዝግጅት ክፍል እየተዘጋጀ የሚቀርብላችሁ ሳምንታዊ መንፈሳዊ ሬዲዮ ዝግጅት ነው። ቅዱሳን ክብር የኛ ተስፋችን
ጸየፈን በኃጢአት ብንወርቅ ለጎረቤታችን ምሳሌ እንድንሆን መዋደድ መፋቀር ሰላሙን አድለን ጋፊ አባቴ ብትሆነን ብናጣም ብናገኝ አንተ ሀብታችን እንዳንደክም እንዳንዝል ጽናቴ ብትሆነን ለታን ጌታ ወዳንተ ለታን ጌታ ወዳንተ ለታ ጀነትሽ በተገለጸበት ለልጅሽ ነግረሽው ጋኑን ያስሞላሽው ዛሬም ለሚጠሩሽ ለሚማጸኑሽ ፈጥነሽ ድረሽና ባርኪው ጎጆን ለተዋን ወዳጅ መተዋን ወዳጅ መተዋን ወላዲተ አምላክ ቅድስተ ቅዱሳን በጭንቀት ደራሽ ነሽ እሩሩ እናታችን ወደ አንቺ ስንመጣ ወደ ደጃፍሽ ክፍ ደግፍ አድርጊን እንዳንጠፋብሽ መጣን ድንግል ወዳንቺ መጣን ድንግል ወዳንቺ መተዋል ጌታ ወዳንተ መተዋል ጌታ ወዳንተ መተዋል ጌታ ወዳንተ መተዋል ጌታ ወዳንተ ሙሽሮቹ ጌታ ወዳንተ ሙሽሮቹ ጌታ ወዳንተ መተዋል ጌታ ወዳንተ መተዋል ጌታ ወዳንተ መተዋል ጌታ ወዳንተ መተዋል ጌታ ወዳንተ ሙሽሮቹ ጌታ ወዳንተ ሙሽሮቹ ጌታ ወዳንተ ሙሽሮቹ ድንግል ወዳንቺ ሙሽሮቹ አድማጮቻችን እያደመጣችሁ የምትገኙት ድምጸ ተዋሕዶ የሬዲዮ መርሃ ግብራችንን ነው። በመርሃ ግብራችን ላይ አስተያየት ወይንም ጥቆማ ካላችሁ በፌስቡክ አድራሻችን ድምጸ ተዋሕዶ ወይንም በስልክ ቁጥር 0111571471 ወይንም 0911194073 ብላችሁ ብትደውሉልን ይደርሰናል። ቀጣዩ ዝግጅታችን ወለታና የተባለች አድማጫችን ከአዲስ አበባ የጠየቀችን ጥያቄ የሚመለከት ነው። የሁለት ሀና ጥያቄ
አንድ ሰው ድንግል ሆኖ ሌላው ደግሞ ድንግል ባይሆን ለምሳሌ ደመላሽ እህቶች ድንግል ሆኖ ወንድሞች ደግሞ ድንግል ላይሆኑ ይችላሉ ያንን በተመለከተ ነው የጠየቀችው ጥያቄ እነዚህ ሰዎች ጋብቻቸውን በቅድስት ቤተክርስቲያን እንዴት መፈጸም ይችላሉ ምን አይነት ጸሎት ይደረስላቸዋል የሚል ነው አዎ ባልደረባችን ዲያቆን ዮሴፍ ይኩኑ አምላክ የሁለታናን ጥያቄ በመያዝ ቀጨኔ ደብረ ሰላም መድኃኔዓለም ቤተክርስቲያን የቅኔ መምህር የሆኑት መምህር ቀጸላ ፈንቴን በማነጋገር መልሱን እንደሚከተለው አሰናድቶልናል የሱን መራግብር አድምጠን እንመለስ መልካም አባትን ጠይቅ ያስታውቅማል ኦሪት ዘዳግም ምዕራፍ 32 ከቁጥር 7 በዚህ ማህበራዊና ሃይማኖታዊ መራግብር ሊቃውንተ ቤተ ክርስቲያን ከመመናን ለሚነሱ ጥያቄዎች ምላሽ ይሰጣሉ። እንግዲህ ሁለት አይነት ጋብቻ እንዳለ ነው የሚነገረው። አንደኛው ጋብቻ በስርዓተ ተክሊል የሚደረግ ነው። በስርዓተ ተክሊል የሚደረገውም ንጽህናቸውን ጠብቀው በድንግልናቸው ጸንተው ለኖሩ የሚደረግ ጋብቻ ነው። ያም ስርዓተ ተክሊል ደርሶላቸው ወንጀል ተነቦላቸው ኪዳን ተደርሶላቸው ቤተክርስቲያኒቱ በምታዘውና በምትፈቅደው ቅባት ተደርጎላቸው ስርዓተ ቀለበቱ ተሟልቶላቸው የሚፈጸሙ የጋብቻ አይነት ነው። ያ የድንግልናቸው መገለጫ የድንግልናቸው ክብር ነው ማለት ነው። በዚህ ነው ቃል ኪዳን የሚፈጸምላቸው መደምደሚያው ስጋው ደግሞ ቢሆንም ነው። ተክሊል የግቢ ስርዓት ወይም ቃል ኪዳን ማለት ነው። ካህናት በሙሽራውና በሙሽራይቱ ላይ የሚፈጽሙት የህግ ጋብቻ ሊፈርስ የማይችል ቃል ኪዳኑን ተክሊል ያሰኘው የሙሽሮቹ ልብስ፣ ጌጡ፣ ሽልማቱ፣ ፈርጡ፣ ቀለበቱ፣ የአበባው አክሊል ነው። በአክሊሉ ስም ነው ተክሊል የተባለ። ተክሊል ማለት ዘውድ ማለት ነው። አክሊል ተክሊል ማለት ዘውድ ማለት ነው። ስያሜውን የወሰደው ከዛ ነው። ውስጡ ግን ቃል ኪዳኑ ስርዓቱ ማለት ነው። ተክሊል ሲባል በጋብቻ ውስጥ የሚካሄዱት ስርዓቶች ቅባት አለ፣ ልብስ ላይ የሚጸለይ፣ ቀለበት ላይ የሚጸለይ ስርዓተ ጸሎት አለ፣ ለሙሽሮች ለሙሽራይቱ የሚጸለዩ ጸሎት ስርዓቱ ነው። ግን የሚጠራው በተክሊሉ ተክሊል ይባላል። ተክሊል ማለት ደግሞ ራሳቸው ላይ የሚደፉት ክብር ዘውድ ነው ማለት ነው። በጸሎተ ተክሊል ይጋባሉ ሰዎች ሁለቱም ደናግል ከሆኑ ማለት ነው። ይግባሉ ሁለቱ ተክሊል ይላል። ተክሊል ያድርጉለት። ይህም በቀኖና ቤተ ክርስቲያን ተሰርቷል። ለሁለተኛው ጋብቻ ግን ወለዛቲ ተሰራ በቀኖናት ከመእይኩላቲ በረከተ ተክሊል አላ ይግበሩ ጸሎተ አስተስርዮ ይላል። ምን ማለት ነው? ለሁለተኛው ጋብቻ በቀኖና ቤተ ክርስቲያን የተክሊል ስርዓት እንዳይደርስለት ታዘዟል። አላ ይግበሩ ጸሎተ አስተስርዮ የጸሎተ አስተስርዮ ፍታት ዘወልድ ይድገሙለት እንጂ ብሎ ፈውስ መንፈሳዊ 517 125 ፍትሐ ነገሥት 298 ላይ በፍትሐ ሥጋዌ ላይ ይገኛል ማለት ነው። የሁለተኛው ጋብቻ ግን ከመጀመሪያው ጋብቻ ታንሳለች ብሎ ፍትሐ ነገሥቱ ተናግሮታል። ፍትሐ መንፈሳዊ ይኸውም የሁለተኛው ጋብቻ ግን ጸሎተ አስተስርዮ ፍትሐ ዘወልድ ተደግሞለት የሚደረግ የጋብቻ አይነት ነው። ሁለቱ ድንግልና ያላትና ድንግልና የሌለው ቢገናኙ ለሚለው ድንግልና ላላት ሙሉ ስርዓተ ተክሊል ይፈጸምላታል ማለት ነው። ምክንያቱም ስርዓተ ተክሊሉ ለደናግል ብቻ የሚሰጥ የነሱ ክብር ብቻ ክብር የሆነ ነው። ለሁለተኛው ድንግልና ለሌለው ግን ፍትሐ ዘወልድ ጸሎተ አስተስርዮ ተደግሞለት
ቃል ኪዳን ተጋብተው በስጋው ደሙ ነው ጋብቻቸውን የሚፈጽሙት። ስለዚህ በእንደዚህ አይነት መንገድ ነው እንጂ ለሁለቱም ስርዓተ ተክሊል ሊፈጸምላቸው አይችልም። ድንግልናው ላልጠበቀ ስርዓተ ተክሊል አይፈጸምለትም ነው ትልቁ ነገር። እና ይሄን በእንደዚህ አይነት መንገድ ጋብቻው ሊፈጸም ይችላል። አንዳንዴ ለምን ሁሉም ደናግል ካልሆኑ የሚል ቢኖር ይሄ በጋብቻው ላይ ክብደት ያመጣል። ምክንያቱም በዚህ ሁሉም ድንግል ሆኖ ሊኖር ስለማይችል በዚህም ችግር ሊፈጠር ስለሚችል ድንግል ድንግልን ቢያገባ መልካም ነው። ካልሆነ ግን ያ የጸሎተ አስተስርዮ ተደርጎለት ንስሐ ገብቶ እግዚአብሔርን ይቅርታ ጠይቆ ድንግሏን ሊያገባ ይችላል ማለት ነው። እና በእንደዚህ አይነት መንገድ ነው ጋብቻው የሚፈጸመው። አዎ፣ አሁን ለምሳሌ አንዷ ድንግል ትሆናለች፣ አንዱ ተጋቢ ደግሞ ድንግል ላይ ሆን ይችላል። ከሁለት አንዱ ድንግል ወይ ወንዱ ሊሆን ይችላል፣ ከሁለት አንዱ ድንግልና ይኖራቸዋል። እና ጥያቄው ምንድን ነው የሚለው በአንዱ ድንግልና ባለው አካል ሌላኛው ድንግልናን ገንዘብ ያደርጋል፣ በአንዱ ይቀደሳል የሚል የቅዱስ ጳውሎስን አባባል ወስደው ነው ወደዚህ እንትን የሚሉት። እና እዚህ ላይስ ምንድን ነው የሚደረገው? አንዱ ድንግል ሆኖ አንደኛው ድንግል ካልሆነ እንጂ አንዱ በአንዱ ይቀደሳል የሚለው ነገር ሲመለስ ነው መቀደስ የሚችለው። ያ የሃይማኖት ጉዳይ ነው። በአንዱ በክርስትና እምነት ውስጥ ሆኖ ሌላው በሌላ ሃይማኖት ውስጥ ያለው እነዚህ ተጋብተው ቢኖሩ ቤተ ክርስቲያን ትዕግስት ልታደርግ ይገባል። ያ አድሮ ውሎ ተመልሶ በዛኛው ሰውዬ ሊሳብና ወደ ሃይማኖት ውስጥ ይገባል ማለት ነው እንጂ ከዚህ ጋብቻ ጋር የሚያያይዘውም የለም። እንግዲህ ቤተ ክርስቲያን ስርዓቶች አሏት። ለደናግል የምታደርገው ለማሰባን የምታደርገው የራሷ የሆነ ስርዓት አላት። ለደናግል ተክሊልን የመሰለ ሲሆን ለማሰባን ደግሞ ሁለተኛ ጋብቻ ለሚፈጽሙ ደግሞ ጸሎት አስተስርዮ ነው። አስተስርዮ ማለት የይቅርታ ጸሎት እንስሐ ጸሎት ማለት ነው። ይህ እንስሐ ይቅር እንዲል እግዚአብሔር የሰራውን በደል ይቅር በልለት ተቀበልለት፣ በዛ ኃጢአት ገብቶ በዛ ተቀጦ ግን ክብሩና ማዕረጉ በነፍስ ይቅርታ እንደተደረገለት፣ በስጋው በኩል ግን ስርዓተ ተክል እንዲፈጸምለት አይደለም፣ በነፍሱ በኩል ያለውን እግዚአብሔር ይቅር እንዲለው ስህተት ፈጽሟል ሁለተኛ ጋብቻ ሲፈጽም ማለት ነው። እና የመጀመሪያው ጋብቻ ከሁለተኛው ጋብቻ ይከብራል፣ ሁለተኛው ጋብቻ ደግሞ ከመጀመሪያው ጋብቻ ያንሳል። ስለዚህ ባነሰው ጋብቻ ነው እሱ ማግባት የሚችለው፣ በሁለተኛው ጋብቻ ነው እንጂ በመጀመሪያው ጋብቻ አልፎታል ማለት ነው። ያኛው የመጀመሪያው ጋብቻ አልፎታል። ስለዚህ ይሄኛው በሁለተኛው ጋብቻ። ሁለተኛው ጋብቻ በምን ይፈጸማል? በጸሎት አስተስርዮ ይፈጸማል። የመጀመሪያው ጋብቻ በምን ይፈጸማል? በስርዓተ ተክሊል ይፈጸማል። ስለዚህ ሁለቱ በአንድ ላይ ሲጋቡ እንዴት ይሆናል? ድንግልናውን ለጠበቀ ጸሎተ ተክሊል ይደረግለታል፣ እዛው አብሮ ማለት ነው። ድንግልናውን ላልጠበቀ ጸሎተ አስተስርዮ ተደርጎላቸው ቃል ኪዳን ይጋባሉ። ቃል ኪዳን ይጋባሉ፣ ስጋው ደሙን በጋራ ይቀበላሉ። ጋብቻቸው በዚህ አይነት ይፈጸማል ማለት ነው። ክብሩ ለእሷ ድንግልና በመጠበቋ ክብሯ የላቀ ነው ማለት ነው። እንዴ ያ መደረጉ እኮ ከዚህኛው ሰውዬ ክብር የዚህኛዋ ሴትዮ ክብር ይበልጣል ማለት ነው። ምንም እንትን የሚል አይደለም። ነገር ግን ያም ቢሆን ጋብቻው በጋራ መኖሩን አይከለክላቸውም። እንደ ክህነት አይደለም ማለት ነው ትልቁ ነገር። በክህነት ውስጥ ይህ አይፈጸምም። በዓለማውያን ጋብቻ ውስጥ ግን ንስሐ ለገባም ድንግሊቱን አግብቶ የመኖር መብት አለው ማለት ነው። ስለዚህ ግድ ድንግል ካልሆነች ወይም ደግሞ ሁሉም ድንግል ካልሆኑ ብሎ ቤተ ክርስቲያን አታስገድድም ነው። እንደዚህ ከሆነ ቀንበር መጫን ይሆናል። ሁሉ ድንግል ላይሆን ይችላላ። አዎ፣ ስለዚህ ቀንበር ላለመጫን በቁርባን እንዲጋቡ ትፈቅዳለች ማለት ነው። የድንግልናውን ክብር ላለመጣስ በተክሊል መደረግ ያለበት ድንግልናውን ለጠበቀ ሊደረግለት ይገባል ማለት ነው። ምክንያቱም ያኛው ድንግልናውን ስለጠበቀ ወደ ሁለተኛ መውረድ የለበትም። ለዚያኛው ለወረደው ሰው ተው ሲባል አይወርድም ማለት ነው። ክብሩ ለሱ ድንግልናው ክብሩን እንደጠበቀ ይደረግለታል። ወደ ሁለተኛው ማዕረግ ለወረደው ደግሞ ጸሎት አስተስርዮ ይደረግለታል ማለት ነው። ያኛው በመጀመሪያው ጋብቻ እንዳለ ነው፣ ይሄኛው በሁለተኛው ጋብቻ ሆነው በስጋው ደግሞ ጋብቻቸውን ፈጽሞ በአንድ ላይ መኖር ይችላሉ። ክብሩ ግን ተክሊል ስርዓተ ተክሊል ለተደረገለት ክብሩ ትልቅ ነው ማለት ነው። ዳርጎዮን ኢታሙ ይባክ በከንቱ መድከም ነው ኢታሙ ይባክ መልፋት መባዘን ኢታሙ ይባክ በቅዱስ ፈቃድ ኢታሙ ይባክ
ሁሉን ትሰራለ ጌታ ሆይ ባርክ የጀመርከውን ቤት ጌታ ሆይ ባርክ ታከናውናለ ጌታ ሆይ ባርክ። አይ ድንግሎ ግድ ጥሶ ያኛው ወደ ድንግሎ መምጣት አለበት ማለት አንችልም። ይሄ ቤተክርስቲያን ሰራተ መምጣት ማይችልም አሳልፎታል እድሉ አምልጦታል ማለት ነው። ይሄ ለደነግል የሚስጥ የጋብቻ ስርዓት ነበር አልፈቀደለትም በስህተቱ ሊያጣው ይችላል። በክህነት የነበረ ሰው ክህነቱ ቢወድቅበት ጸሎት ንስሐ ገብቶ ተመልሶ ይቆርባል አይደለም? ቤተ መቅደስ ግን አይገባም። አዎ ቁርባኑ ግን አይከለከልም። ለምን? በንስሐ ምክንያት አግኝቶታል ማለት ነው። ተመልሶ ለዚያ ክብር ወቅቷል። ቤተ መቅደስ ግን አይፈቀደለትም። እንደዚህ ሁሉ ማለት ነው። ወደ ሁለተኛ ደረጃ የወረደው ተጋቢም ደንግሏን በስጋው ደግሞ ማግባት ቻለ እንጂ ወደዛ ወደ መጀመሪያው ጋብቻ ግን የመውጣት እንትን የለውም ስልጣንም የለውም። የነፍሱን ቅድስና አግኝቷል። በነፍስ ቅድስናማ ማንም ኃጢአተኛ ያገኛል ንስሐ ከገባ ማንም ያገኛል። ትልቁ ነገር ትዳራችን ሆኖ ትልቁ ነገር ለወደፊቱ ያለው አላማችንን ሆኖ ያ እንዲባረክ በምንሻበት የእግዚአብሔር በረከቱ በምንፈልግበት ሰዓት የበረከቱን መምጫ እየደፈነ ሰው ደስ እንዲለውና ሰው እንዲመስለው የምናደርገው ነገር በእግዚአብሔር ቤት ይሄ ነው። ሊሻር የማይችል ኃጢአት በመስዋዕትም በጸሎትም ሊሰራ የማይችል በደል ባንፈጽም ጥሩ ነው። በእግዚአብሔር ቤት እንደዚህ አይነት የድብብቆሹን ስራ ነው መተው ያለብን እንጂ ሌላው ነገር ተክሊል ተደረገለትም እግዚአብሔር ካልባረከው አልባረከውም። በፍቅር በደስታ እንድንኖር አድርገን በፍቅር በደስታ እንድንኖር አድርገን ጌታ ሆይ ባርክ እንደምንሃለ ጌታ ሆይ ባርክ እንደምንሃለ በፍቅር በደስታ ለመምህር ቀጸላ ፈንቴ እግዚአብሔር አምላካችን ረጅም ያገልግሎት ዘመን ይስጥልን። እንግዲህ አድማጮቻችን ለአንድ ሰዓት ከድምጸ ተዋሕዶ የሬዲዮ መርሃ ግብራችን ወደ እናንተ ስናስተላልፎ የነበረው መርሃ ግብር በዚሁ ተፈጸመ። ዝግጅቱን ወደ እናንተ ስናቀርብ የነበር ነው እኔ ትዕግስት አፈረና ደመላሽ ኃይለ ማርያም እንዲሁም ካዘጋጁ ከዲያቆን ቴድሮስ ኃይሉ ጋር በመሆን ነበር። ሳምንት በተለያዩ ሌሎች ዝግጅቶች እስከምንገናኝ ድረስ የዛሬውን በዚህ ቋጨን። ሰላም እግዚአብሔር ከሁላችን ጋር ይሁን። አሜን።